በእሳት አደጋ እንደተነሳባችሁ በቴሌቪዥንና በጋዜጣ አየን። በእውነት ፈጣሪ አትርፈዋል። ሳሊ ቤተሰብህን በጠቅላላ ምንም ሳይነካቸው በመትረፋቸው ደስ ብሎኛል። አመሰግናለሁ አመሰግናለሁ። ፈጣሪ ከዚህ ነገር ስለተበቀነ የተመሰገነ ይሁን። አሜን አሜን። ቤታችሁን እያሳደሳችሁ ስለሆነ በጣም ብዙ ስራ የሚኖርብህ ይመስለኛል። እውነት ነው። ግን ዋናው ነገር አደጋው ማለፉ ነው እንጂ መስራቱስ ምንም አይከብደኝም። ይህን ያህል ካረፍኩ ይበቃኛል። በሉ መልካም ቀን ይሁንላችሁ። እንገናኛለን። በቃ እሺ። አቶ ሳሊ ከአደጋው በመትረፍ ደስ ብሎኛል። ዛሬ ጠዋት ልጄ ሲነግረኝ እውነቴን ነው በጣም ድንግጬ ነበር። አመሰግናለሁ ረጅም። መቼም ልጅቷ በእሳቱ ተቃጥላ እንዳልተጎዳች ተስፋ አደርጋለሁ። ደህና ናት? ደህና ናት። ፈጣሪ የተመሰገነ ይሁን። ለነገሩ ልጅህ እንኳን እሳት ለምዳለች። ያው የኔ ልጅም እሳት በለው። ረጅብ ቆይ፣ ምንድን ነው የምትለፈልፈው? የምልህማ ልጅ በዚህ ከቀጠለች በልጄ መቃጠሏ ነው። ተው፣ እሱ ሰውዬ እንዳሰበው ልጅ ጋር ግንኙነት እየጀመረች ነው። ይህንንም እኔም ሴት ልጅ ስላለኝ አሳዝነኝ ነው የምነግርህ። እንዴት ታሳዝናለህ አቶ ሳሊ? እሱን አትስማው። ካፉ የሚወጣውን ቃል ሰምተኸዋል? ምን አይነት የማይሆን ነገር በድጋሚ ብታወራ ምን እንደማደርግ ረፉ እንጂ ለምን ሰማዋል? በቃ በቃ ልቀቁኝ። በቃ ይገርማችኋል፣ ለራሱ ብዬ እኮ ነው። እሺ እሺ፣ እኔ ውድ እሰራልሃለሁ። መልካም ቀን መልካም ጊዜ። የእህትሽ ባል ደውሎ ጣፋጭ እፈልጋለሁ ብሏል። እስኪ አንዴ ስልክሽን አውሽኝ እህቴ። አሁንም መርት ጋር ነው አይደል የምትደውይው? ሌላ ማን አለኝ? የሚባለውን አይሰማም፣ ለመረዳት ፍላጎት የለውም። እየጠራ ነው። ውይ አያነሳም። ስልክ መደወል የሚሰራ አይመስለኝም። በቃ ልሄድና ወደ ሱቅ ወጣ ብዬ ምናልባት መንገድ ላይ ላገኝ እችላለሁ። በዚህ ሰዓት መሄድ አትችይም። አባዬ እኮ መምጣቱ አይቀርም። ጉሉ ይኸውልሽ፣ እስቲ አዳምጪ። አባዬ ኑራይ ጋር ሄጄ በአስር ደቂቃ ውስጥ እመለሳለሁ። ነግሬሻለሁ፣ የትም ቦታ እንዳትሄጂ፣ የትም አትሄጂ። ለምን? ምን ሆኖ ነው? እኔ እንጃ፣ እኔ ምንም አላውቅም፣ ግን የተናደደ ይመስላል። የትም እንዳትሄጂ ሲል ግን ምን ማለቱ ነው? ምንም አልገባኝም። ደረስ ብዬ ልመጣ እኮ። ቆይ ቲጂ እንዴ! ቆይ እንድናደድ አልፈልግም። ከዚህ የባሰ አታናጁ። እንዴ ልጅ እኮ አይደለሁም። በአስር ደቂቃ ውስጥ እመለሳለሁ። የሆነ ምክንያት ፈጥረሽ ንገሪው። በቃ ጉልሩ። ምርት ወደ ሰፈር መጥቼ ልጠይቅ ነበር እኮ። ዛሬ ስራ አልገባህም እንዴ? ተውኩት እኮ። ተውኩት ማለት ምን ማለት ነው? እንግዲህ እንደዛ ሆኗል። ደስ የሚለው ነገር ገንዘብም በፍጥነት መልሰሽልኛል። ስራም ገንዘብም ሳይኖረኝ ባትመልሽልኝ ኖሮ ምን ይውጠኝ ነበር? ባለፈው ተበድሬ ስለነበር እዳዬን ብቻ እኮ ነው የከፈልኩ። በቃ አዎ፣ በጣም በፍጥነት ነው የከፈልሽኝ። ለነገሩ ይሄ ለአንቺ ምንም አይደለም፣ ምንሽም አይደለም። ደግሞ እሱ ምን ማለት ነው? እና ታዲያ የዋሸሁት ነገር አለ እንዴ? የዝነኛዋና ታዋቂዋ ዲዛይነር ጉልፋም ሲፓይ ረዳት አይደለሽ እንዴ? ስለዚህ መክፈል አያቅትሽም። አንቺ ከዚህ በኋላ ከኒሳን ታክሲ ሞዴሎች ጋር ነው የምትሰሪው። ደሞዝሽም በዛው ልክ ይጨምራል። ስለዚህ 200 ሊሬ መሽረጥ አድርጎ መክፈል አያቅትሽም። ገንዘቡን የከፈልኩ ከደሞዜ ሳይሆን ከተሰጠኝ ቲፕ ነው። በዛ ላይ የዝነኛዋ ዲዛይነር ጉልፈም ሲፓይ ረዳት ሳልሆን ሰራተኛዋ ነኝ። አባዬ ምን ተፈጠረ? ለምንድን ነው የተናደድከው? ጉልሩ የት ናት? ጉልሩ ጂሃን ደውሎላት ሄዳለች። ከጂሃን ጋር ናት። ቆይ ከሪጂፕ ልጅ ጋር ያላቸው ግንኙነት ምንድን ነው? የምታውቂው ነገር አለ? ምን ማለት ነው? ምን አይነት ግንኙነት ይኖራታል? እሳቱ የተነሳ ቀን የእህትሽን ስም ደጋግሞ ሲጠራ ነበር፣ ሰክሮ እየጮኸ ሲጠራት ነበር። ምንድን ነው ያላቸው ግንኙነት? መርት ሰዎችን ለማዳን ስንሯሯጥ ስለነበር አልነገርኳቸው። አረ አባዬ፣ መርት እንደዛ አደርግም። በዛ ላይ መጠጥ አይጠጣም፣ ጠጥቶም አያውቅም። ማለቴ በጣም ስርዓት ያለው ልጅ ነው። ከልጅነቱ ጀምሮ እኮ ነው የምናውቀው። ስለዚህ ጉዳይ እኔ ምንም እርግጠኛ አይደለሁም፣ ግን ምናልባት ይወዳት ይሆናል። ቆይ ምን ማለት ነው? አንድ ወንድ የሚወዳት ሴት ጋር ሰክሮ መምጣት አለበት? አባትየውስ ቢሆን ልጁ የሚወዳትን ሴት በአደባባይ ሰው ፊት መቀለጃ ያደርጋታል? ምን? አባቱ ደግሞ ምን ብሎ ነው? ሰውየው እየደጋገመ ልጁ የጉልሩን ህይወት እንደሚያበላሸው ሲናገር ነበር። ሰምቼዋለሁ። ምን አይነት ወራዳ ሰዎች ናቸው! እወዳታለሁ ምናምን የሚለውን እዛው ለራሱ የያዘው። ይኸውልሽ መሱዴ፣ ከሁሉም ታላቅ አንቺ ነሽ።
ናትሽ ካለፈች ወዲ እንደ ታላቅ እህትም እንደ እናትም አሳድገሻል። ስለዚህ መስዑድ ይሄንን ነገር እኔ ከመአውራት ይልቅ አንቺ አናግራት። ሰዎች ስማችንን የሚያነሱበትን እድል እንዳትሰጣቸው ንገራት። እሺ እሺ አባዬ ችግር የለውም አታስብ። እሷን እኔ አናግራታለሁ። በቃ አንተ ተረጋጋ። ውይች ልጅ ምን ይሻላታል? ውይ በፈጣሪ መርት እንድትረዳኝ ፈልጋለሁ። እንደምትረዳኝና እንደምትሰማኝ ማወቅ ፈልጋለሁ። እነቴን ነው መርት። የኔ ውድ ምንም ብንጣላ ምንም ሁሉ ጊዜ ብንጨቃጨቅም ካንቺ ውጪ ሌላ ነገር አልፈልግም። በጣም ነው ሞድሽ። እህቴ ናት። አቤት እህቴ። ምን ተፈጠረ? እሺ ተረድቼሻለሁ። በቃ አሁኑኑ እመጣለሁ። ምንድን ነው የተፈጠረው? ነው ውድ የተፈጠረውንም አንተ ንገረኝ። ንገረኝ እንጂ መርት፣ የእሳት አደጋ የተከሰተበት ምሽት ላይ ምን እያደረክ ነበር? ውዴ በእውነት ላናግርሽ ነበር፣ ግን ለማናገርም የሚሆን ሰዓት ስላጣሁ እኮ ነው የመጣሁት። በቃ ላናግርሽ ነው የመጣሁት። ምን ብለህ ነው የምታናግረኝ? በር ላይ ሆነ እየጮክ ነበር እኮ። ሌላ ደህና የምትለው ነገር አጣ? ንገረኝ እስኪ መርት። እኔን የሚያስጨንቀኝ ነገር ነው የሚያስደስት? የኒሳን ታክሲ ዲዛይነር ምናምን የምትሆኝ መስሎኝ እኮ ነው እንደዛ ያደረግኩት። እንደዛ ነው አባዬ? ልክ ነዋ። እኔ ሰራተኛዋ ሳይሆን ረዳቷ በሆን ከሁሉም ሰው በፊት የምታዋረደኝ አንተ ነበርክ። እና አባቴንም በዛ መጠን ልታዋረደው ነበር አላማ? አዎ እንደዛ ነበር አይደል አላማ መርት? ውድ አስቤው እኮ አይደለም ያደረግኩት፣ በቃ ስለሰከርኩ ነው። ከዛ በድንገት ሳሊ መጣብኝ። የማደርገውን ነገር ራሱ አላውቅም ነበር። ምን ላድርግ ታዲያ መርት? በእውነት አንተ የማትረባ ሰው ነህ። ምንም የምትረባ አይደለህም። ጉልፈም ሙሉ እድሳቱ በሳምንት ጊዜ ውስጥ ያልቃል ብለዋል። ግን ከዛ በፊት እዚህ ቤት ውስጥ ገብቶ ለመኖር ትንሽ ከበድ የሚል ይመስለኛል። አክስቴ፣ እንደሚመስለኝ ከሆነ ሙሉ ሳምንቱን እዚህ ነው የምታሳልፊው አይደል? ልክ ነኝ? አንቺ እስክትመለሽ ድረስ እዚህ እንሆናለን። ጉልፈም፣ ያው ይሄን ቤት እንደምታዩ ለጊዜውም ቢሆን ለመኖር ምቹ አይመስልም። ምናልባት የሆነ መፍትሄ ብንፈልግ ሳይሻል አይቀርም ብዬ አስባለሁ። ጂሃንን ወደ እኔ ቤት ይዤው ሊሄድ ብዬ አስቤ ነበረ፣ ግን ያው አንቺ ጂሃንን እንደምታውቂው በጭራሽ አልስማማም አለኝ። ጉልፈም፣ ጉልፈም! ኦ አይላ፣ እንኳን ደህና መጣሽ። ስትገቢ እኮ እያየሁሽ ነበር። እንዴት ነሽ? ደህና ነኝ ጃይዴ። እንዴት እንደሆናችሁ መጥቼም አልጠየኳችሁም። እንግዲህ ይቅርታ። ምንም አይደል። ጉልፈምን ቡና እንጠጣ ብዬ ይዣት ልወጣ ነበር። አይ ጃይዴ ውዴ፣ አሁን ወደ መስሪያ ቤት መሄድ አለብኝ። ለሌላ ጊዜ ይዘዋወርልኝ። እንግዲህ በአይንሽ ማየት የነበረብሽን ነገር እምቢ ካልሽ እኔው ራሴ ዜናውን እነግርሻለሁ። ኦማር እኮ ከእኛ ጋር መኖር ጀመረ። ተዝናንተሻል? ጉልፈም መምጫዋ ነው፣ መዝናናቱ ይብቃሽ። ምንም ቅር አይለኝም እኮ፣ እንደውም በጣም ደስ ይለኛል። ውስጥ ያሉትን እጽዋቶች ውሃ ጠጣሻቸው? በሂጂና ጠጫቸው። ጉልፈም ልጄ፣
ኦማር ሳምንት ሙሉ ስራ በስቶበታል። ሁለት ቀን አለፍ አለፍ ይያለ እዛ ሆስፒታል ነው የሚያድረው። አሁን ከኛ ጋር መኖር እንደጀመረ ታውቂያለሽ አይደል? አዎ አውቃለሁ አውቃለሁ ውዴ። ያው አንቺም ከሆቴል ወደ ቤትሽ ልትመለሺ ነው እና ኦማርም ለራት እንደሚመጣ ነግሮኛል። ስለዚህ እኔና አንቺ ጥሩ ጊዜ እናሳልፋለን። ዊ ጃይዴ ምን መሰለሽ? አልችልም የሚባል ነገር መስማት አልፈልግም። በቃ ማታ እንገናኝ። ደህና ዋይ። እሺ ዝግልኝ እስኪ ጨርቁን እንዳይዝብሽ። እሺ በቃ ወደ ታች ሂጂ መኪናሽን እንዳዘጋጁ ልንገራቸው። አይ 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 ታዩ ጎረቤታችን ጋር ያለችው ጃይዴ ጋር ስለሆነ መሄደው በእግር ሄዳለሁ። እሺ የማታውን የጃ መድኃኒት የምትሰጪው አንቺ ስለሆንሽ አደራ እንዳትረሽ። እሺ እሺ አታስቢ። መልካም ምሽት። አመሰግናለሁ የኔ ጉልፈም፣ እንደ ሁል ጊዜው አምሮብሻል። ጃይዴ ቤታችሁ በጣም ነው የሚያምረው። እሺ ኡመርም ደርሷል። እንኳን ደህና መጣህ ኡመር። ሰላም እማዬ። እንዴት ነሽ? እንኳን ደህና መጣሽ ጉልፈም። አንድ ሳምንት ሙሉ ስራ ሳፈላልግ ነበር፣ ግን ምንም ስራ የለም። ጓድ ምን ጠብቀ ነበር? በር ላይ ሆኖ የሚቀበሉ መስሎ ነበር እንዴ? አሪፍን እንዲያስገባ ሳግባባው የነበረው በከንቱ ነው ማለት ነው። ከባድ ነው፣ በዚህ እድሜ ስራ ማግኘትም ከባድ ነው። ምን ነካ ሰውዬ? እባክህ እንደ አባት እያወራ አታስደብረኝ። ጓደኛዬ እኮ ነህ፣ አይዞ ብሎ ማጽናናቱ ይቀላል። ጓደኛ ጓደኛ ስለሆንኩ ታዲያ ምን ላድርግ? ነገውኑ ታገኛለህ ብዬ ልፎግርህ? ይልቁንስ ወንድሜ፣ ይህንን ማለት የኔ ድርሻ አይደለም፣ ግን አባትህ ስራ ባለማግኘት ማላገጡ በጣም የሚገርም ነው። ሲጀመር እሱ ራሱ እኮ መስራት ነበር። ልጅቷ ልክ ናት፣ ጉልሩ ልክ ናት እያልኩ ነው። ታውቃለህ ወንድሜ፣ አሁን እኮ ላገኛት ራሱ አልችልም። ለነገሩ ባገኛትም አይኗን ማየት ራሱ በጣም ያሳፍረኛል። አሁን አባትህ ተናዶብሃል አይደል? ታዲያ እንዴት ነው ግንኙነታችሁ የሚቀጥለው? እንዴት እንደሚቀጥል አልገባም። የሚቀጥልበትን መንገድ አሳያለሁ። ምን ማለት ነው? ጉልሩን በቅርቡ አገባታለሁ። እህቴ፣ አባዬ እስካሁን እየጸለየ ነው? አላውቅም፣ ግን ቅድም እንደገባ እስካሁን አልወጣም። ሻዩን እስክትቀጂ አይቼው እመጣለሁ። እናትሽ አራት ሴት ልጆችን ጥላልኝ አልፋለች። እሷ ብትኖር ኖሮ እንደዚህ አንሆንም ነበር። አባዬ
ቆይ እስኪ ነገረኛ ሆን ምን ሆነን እንዳዘንክብኝ አውቃለሁ አባዬ ለዛም ነው አይደል እኔ ሳምንት ሙሉ ዘግተኝ ቆየሁ እሺ አሁን እስኪ ቀና ብለህ እየኝ አድምጠኝ አንተን የሚያሳዝን አንድም ነገር አላደርግም አንቺ ባይከፋሽ ኖሮ እኔንም አይከፋኝም ነበር ከምንም በላይ የሚያስጨንቀኝ አንቺ ደህንነት ነው አባዬ ኦማር የጉልፈም 16 ዓመት ልደት ባለኝ ታስተውሳለህ አንድ ስጦታ ካልሰጠዋት ስትል ታስተውሳለህ አይደል ከዛ ያንገት አብል ገዛ እና የዛፍ ቅርንጫፍ ላይ ካልሰቀልኩት ብለ ያዙኝ ልቀቁኛልክ እኛ ደግሞ በረንዳ ላይ ቁጭ ብለን ነበር ከዛ ሼፍኪት ዛፍ ላይ ድመት አለ ብሎ ጮኸ ከዛ ጉልፍም ቀጥታ ወደ ዛፉ ጋር ሄደች ከዛ አንተም ወዲያውኑ ወረድክ መሬት ላይ ወደክና እየተንፈራፈርክ በአንድ እጅ ደግሞ ሀብሉ ልትሰጣት ስትታጠር ነበር ወይ ግን ሰውዬው የዛን ቀን እንዴት ነው ከዛፍ ላይ የወደቀው ምን አውቀው ነው ተው እንጂ አስተውስ ቆንጆራትና ጥሩ ጊዜ ያሳልፍ ያለው ሁላችሁንም በጣም አመሰግናለሁ ግን ነገ በጣም ብዙ ስራ ስላለብኝ አሁን ሜድ አለብኝ እሺ እዚህ በመሆናችሁ ደስተኛ እንደምትሆኑ አልጠራጠርም አመሰግናለሁ እሺ ደና ደሩ ቆጣብቅኝ ነሽ እንሻ ደና የድሮን ጊዜ ያስታወስን ጥሩ ምሽት አሳለፈን የድሮ ጊዜያቶቻችን እንደዚህ ይያሉን ማስተዋሳለብን አሁን ምናልባት ጂሃንና ጉልሩ ያንን ታሪክ እየደገሙት ይሆናል እባክህ ያንን ቀን ማስተዋስ እንኳን አልፈልግም ለማንኛውም የኛ ያንገት አብል ታሪክም እየደበዘዘ ነው አይደል ምክንያቱም አብሉ ጠፍቷል እኛ ጋር የለም በርግጥ የዛለት ጂሃን ያሳየው ባህሪ በጣም የተጋነነ ነበር ግን ምን መሰለሽ ጉልፈም እንደሱ ያለ ሰው እንደዛ ማድረጉ ምንም የሚገርም ነገር የለውም አይደለም እንዴ ጂሃን ግን ለጉልሩ ምንም ነገር አይደብቃትም እንዴት እንደዛ እንዲቀርባት ማድረግ እንደቻለች ራሱ አላውቅም ጂሃን ለጉልሩ ለየት ያለ ስሜት ያለው ይመስለኛል ከሌላ ሰው በተለየ ይቀርባታል በደንብ አውቃለሁ ለሷ በጣም ነው የሚያስብላት እንዴት ላንዲ ሰራተኛ እንደዛ አይነት ስሜት ይኖረዋል ለማንኛውም በርግጥ አንቺ የምታስቢው እንደዛ ሊሆን ይችላል እኔ ግን ጉልፈም ደና ደሮ ማር እህቴ ባክሽ ጠብቂኝ ስሚ አቤት መርት አባትሽ ቤት ነው እንዴ አይ ለማንኛውም የኛ አንገት አብል ታሪክም እየደበዘዘ ነው ምክንያቱም አብሉ ጠፍቷል እኛ ጋር የለም ይግቡ
ቡና ይዤልሽ መጥቻለሁ። መልካም ቡና። ጉርሉ። አቤት። እኔ የምልሽ የጂያን መድኃኒት በትክክል ነው መሰጫው አይደል? አዎ። አደራ እንዳትረሽ እሺ? በጭራሽ አረሳም ጉልፈም። ታውቂያለሽ ላንቺ በጣም ነው የሚያስብልሽ። እኔም በጣም አስብለታለሁ። የቅርብ ጓደኛዬ እኮ ነው። አሁን መሄድ ትችያለሽ። መልካም ጊዜ ይሆንልሽ። ምን ሆነሽ ነው? ለምንድን ነው እስካሁን ድረስ ያልሄድሽው? ልሄድ ነው ግን ለሁለት ደቂቃ ብቻ ፈልጌሽ ነበር። የት ነው ይዘሽኝ የምትሄጂው? ምን እየተካሄደ ነው ያለው? ነይ እያልኩሽ ነው። አረ በፈጣሪ ቀስ በይ። እኔን ምንም እንዳትይኝ። በቃ እኔ ልሂድ። ደህና ዋሉ። አሁን እጂ። ማታ ግን የት እንደምትገቢ እናያለን። ቆይ አትናደጂባት። እኔ ነኝ የጠየኳት። ቆይ ለምን እዚህ ድረስ መጣህ? አትናደጂ፣ አባትሽ እንደሌለ አውቄ ነው የመጣሁት። አባዬ ደግሞ ምን ያደርግ፣ ከሱ ውጭ ሌላ ሰው ቢያይህስ? ውዴ፣ ለብዙ ቀናት በጣም ከፍቶኝ ነበር። እስቲ አሁን እንኳ ለትንሽ ደቂቃ የምልሽን አዳምጪ። አልሰማህም? መስማትም አልፈልግም። አልሰማህም? በመጣበት እግር አሁን ሹልክ ብለህ ውጣ። በቃ የእኔ ፍቅር፣ በፈጠረሽ ሁለት ደቂቃ ብቻ እስቺ። በቃ አትጩ፣ አትጩ በፈጣሪ ስም። ውይ! እሺ ታዲያ እንድትሰሚኝ ምንድን ነው ማድረግ ያለብኝ? ጂሃን እንዴት ነህ? በፍጥነት ገጣጥ መጨረስከው እኮ። ምንድን ነው ጂሃን? ምን ሆነህ ነው? ስላገዝኩ ተናደድክ እንዴ? ማን ነው እሱ? ማን? ልጁ። አውቀዋለሁ። የሰፈር ልጅ ነው። በመስኮት አይተኸው ነው? ማን ነው? የሰፈር ልጅ ነው ወይ? አዎ፣ ስሙ መርት ይባላል። ለምንድን ነው የመጣው? ምን ፈልጎ ነው? ንገሪኝ። ያው ተጣልተን ስለነበር ለመታረቅ ነው የመጣው። እንዳትታረቂው። መጀመሪያ ስለምን ያናደድሻል? ምክንያቱም የማይረባ ሰው ነው። በጣም ነበር ያበሳጨኝ። አሁን እሱን ተወውና አንቺን ለማግኘት እዚህ ድረስ በጭራሽ መምጣት የለበትም። ሊያበሳጭሽ አይገባም። ስለዚህ እንዳትታረቂው እሺ? እዚህ ድረስ መጥቶ ለምን ያበሳጭሽ? እሺ አንተ ብቻ ተረጋጋ። በቃ ስለ እኔ ምንም አትጨነቅ እሺ? መርት ደነዝ ቢሆንም ግን ጥሩ ሰው ነው። አእምሮ ባይሰራም ልቡ ንጹህ ነው። እሺ ጉልሩ፣ ከአሁን በኋላ ምንም ቢሆን እዚህ እንዳይመጣ አልኩሽ። እንዳይመጣ በቃ እሺ እሺ። አይመጣም በቃ። ድሮም እኮ በየቀኑ ወደዚህ አይመጣም። በልና ና ና፣ ወደዚህ ና። የጀመርከውን ስራ ጨርሰው፣ ስትጨርሰው ደግሞ እንሰቅለዋለን። እሺ ሰላም። እመቤት ጉልፈም፣ አቶ ኡመርን ፈልገሽ ነው የመጣሽው? አንቺ ማለት ዮንዛ? የአቶ ኡመር ጸሐፊ ነኝ። አዎ፣ ከዚህ በፊት የሆስፒታሉ መግቢያ በርጋ ነበርኩ። አሁን ግን ኡመር ጸሐፊው አደረገኝ። ኡመር ገብቷል አለ እንዴ? አዎ፣ ከአስራ አምስት ደቂቃ በኋላ የሚያየው ታካሚ አለ። መጥቻለሁ። የሚገርም ነው። ትመጫለሽ ብዬ አላሰብኩም ነበር። ስሚ ጉልፋም፣ በቃ ምንም አይነት ፍቃድ አያስፈልግሽም አይደለም?
من البات بها يا متان دي اسفك ديونا لما نمو خاندنا عرف بي يمي تتانا قرت فلقالش اي اما سجن الله من امال فلق مشي يا اسرامس ديك ابت شاند الله وقالو بزالي كتارو سالاسي زني متاوت نام جزين كالتشامو عنديونا نقر متو اللي لان نقر فلقي نبر اي سموشنو يا جيهان النا يا تكل تنجاو لجيهونة شو قل رومنو تلانت ما تعمل لما لتفلق نبر انقدي هون السن بلاش الزي كمتاش يالكوت النقر تررتشن يال مالتنو قل فهم جيهان من منكوان عندان دكلوش بينو ربتم قندق موت تاتنو انا لقل روبت عمل يتي على سميت عندما يسموك هلبي بتعم تردد جالو من يالكنا وقلو روكو يا تكلتن يا لجنات انيا بيتو ستاك اترايم متسراي بي سراتن يا نات تاوك قاله يولش قلو روكو يا تكلتن يا لج بيتشاسات تون عندما سبو كجيانگار بدن بمقباباتي متشل بچن يواسيت نات قول فم او سلس رو يالشو دقمو لكنو قن بلهن ناي كولي سمرتواني جرسش لجندونش مزنگات يلبن تاديا انان تاقا تاك اترام سراتو لو تعمتال هشي አሁን ግን ያቺ ብልህና የኮሌጅ ምርቋ ልጅ የኔ ረዳት ሰራተኛ ናት እንጂ ከዛ በላይ ኦመር የሚሆን ነገር የላትም አአ ገባኝ ለካ ሜብሩሬም ሰራተኛችሁ ነበረች እንደዛ ከሆነ ጉሉሩን የደገፍክበትን ምክንያት ረዳሃለሁ አሁን እንደዛ ነው ለማለት የፈለግሽው ነገር አሁን በደንብ ገባኝ ገባኝ እዚህ ድረስ የመጣሽው እኔ የምለው ለመስማት ሳይሆን አንቺ የምትፈልጊው ለመስማት ነው أنا عندي رقم ليش نوع ده لم قل فهم لمن راسهم بتشان ده متهدام تجنيد بتشراش هيك بعدين. عمر يا عند بس تاني اللجنة يا عندي تسرّت تاني عن جنين يونت بميجر مونيتا يقل لك ودي أدرج يا يهونو. أهون دزانة سبكت. لك نو. قل سلام يبرور أنا ساشو دقمو أنتي نش. قل فهم عند مشكو بيتون بساعات لك كسوت نبرة. تاو كوشال. أنتي قل سلام أتكل تاني ولج مورات كلا لش هيدا لم. سلون دمش على لبشن جنگات بدن بارد غير ردو علو عدام جن جن مجانك على لبش سلزي قد دا يدل كا قل روغار سلالو غن ينو تا يدل انشي آهون سو بچن يامونو بساس بشم آهون انشي ما سبع لبش بولتا چو مكاكل سلالو كفتت بچانو مون لبت لامونو آهون كمنم نگر بلاي من اندميس جنك انتاو قلو مر لكن دان تبا ماي ملكتاي نگر است ايه قباو يوك او يونو دا جنت اندالا دفرس بما تغيرياتشو نغروش ليه متشنق يلبش نقول فهم ملكام كان يهونلش ويزاري تقول فهم مسوده قوي طبقي لاغزش قوي اي اسفلك مرت انا راسي يزول انتي ما كورفشي አው መርታ ኩርፍ ያለው በፈጣሪ ከዚህ በላይ አታሶራኝ በፈጠረሽ ሆነ ነገር በይኝ እስኪ ማንንም ሰው ኮኔ ና ያናግረኝም አው አጥፍቻለሁ ጠጥቼ መጥቼ ቤታቹ በር ላይ እንደዛ ማድረግና መጮህ አልነበረብኝም ሳሊህም ቢናደደብኝ ልክ ነው ግን ታዲያ ነው ምላርክ ይሄውል መርት ከልጅነት ጀምሮ ከምልህ በላይ በደንብ አውቃለሁ ስለዚህ ነው እንደወንድሜ ነው ማይ በጣም ጥሩ ልጅ ነህ በዛ ላይ ደግ ልጅ ነህ ግን ያልተለመደ ነገር ስታደርግ ልታናደደኝ ትችላለህ ቢሆንም እኔ ይቅር ልሃለሁ ግን አባቴ ያለው ይቅርም ይባል አይደለም ምን አልሽ አባቴ ደሞ አባቴ ምን አለ አንተ እንኳን ምንም ብታደርግ ችግር የለውም ግን መርታ አባዬኮ የምትወዳት ልጅ አባት ነው አባቴ የተናገረው ነገር ይቅርም ይባል አይደለም በፈጣሪ መስዑዴ አባዬ ምን እንዳለ ንገሪኝ ካፌ ውስጥ ሰው በተሰበሰበበት ቦታ ጉልሩ ከልጄ ጋር ግንኙነት ከጀመረች ህይወቷን ማበላሸቷ ነው ያለ ነበር ቆይ እስኪ ንገረኝ እንዴት እንደዛ ይላል مرت اباته اوف ابايه ابايه من ابا كونه نو من دنيا ركو دمو من اركوني اه يقرتا تطيقوا الله يغرون ابات يقرتا تطيقوا الله شي غبا هيدل اه اسو نغر
بلید کذی آون دیتینا تاسن سبی اندوم سالی اندی تنکا کسل نگر کت لیاما سگن نی گبوال یه نلو آمتا لجونس استاس شگراتا نبرنده منو مالاک مسلا یاس شگر کو تای دلم گن سوان ما گواتای کرم اره اندی تا گبال لباک سران کام فلگا ماگی تاکتو دکمو لاغ باتل آلده بلا اون زور بل کذیات کل لی آون که تلویزیون کا زور بل لی نیال کوکو یکر تاتا تاییکو آلا آل کوکو بکا سویه که تلویزیون کا زور بل از جون دیگل لا تن ساسای ابایی هیدن نیکر تاتا تاییکو آون استیل رفت بد زور بل لی نیستی زور بل وای گودی کرتا آبایی یکرتا تاییگو یکرتا الکن یکرتا یول یکرتا یول یکرتا یول یکرتا آورگو ایو یکرتا ایو یکرتا یینو یکرتا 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 مالت من اندو هنر بدم با یه هیدل آبایی هیدن نه یکرتا بلو سمای لیجی یا چی لیجی کو تمر تمر لیج بزاله تلک به توست نه دگچو سوان نابات و فتصمی تلایو سوچ ناتو اونه تو لینگر آنتا تاگواتم آبات هرگمو به منم معنات اند تاگوات عیفک دل نه چه ملوم نگر گفت تو علادر یکرتا تاییگو هل یکرتات ای قول بلاهون اصلفی یا چلج انتی متاگبات کنه سرگونی مده گسل لحنی نینگ اوف تیل مرت بات نگروی شال نبره انی راسی نگرو نبره کو که با تو گره دون دمائی چگه چک تس پادر گالو اپا یه با تو مکنیت لمده نو مرت نیت اللو لتا نگرو نگر حالا فی نتی میوز رو کو اپا تو انجی مرت آدلم آدلم دیه تی اوف سو یوکی هولی اندسک کرنو لازی مرتا من مادر اگی چلا لاسه بول لتنجی من دننو بای هونی تنا در کت انی ملون نگر بتک آرانو سلم یاد رگنو بک ادر اکنو وده بیتا چم ممتاتا تچلم بیه سلو باتری زلال ماتا ماتا زم بلو سایده ولی لینی مدال هیچ سلو باتری زلال آن دکان اندام مگنی شرکت آنیا نبر. اندام مگنی شنال کاو تندش دفرتی تکلک کلب بتان نگاگر. آیا نگاری نیا؟ من دن ندفرت. سلکین الان نسام کارشان دورون ول. که از آثار گاو بالا کو بچه رشال گنجوشم گلفم. تونجی. مچین بهیوت مترفین سمت هال لای دلم. گلفم. بهت آم نافکش نیا. بهت آم گلفم. تن آدر کنده. اندی ودیت ودیت نورچ اول تامل است نتیک کتله این دنادر. تا اینجی گلفم بیانس بون نات گاب جینی. ار کاراله اندی انت نگرم بتی تاولینی شالال شی منم دست سایل. گلفم. این نگات آمیل مگی تان دورم با مول است تا بکنم.
ዛሬ ግን ትክክለኛው ቀን አይደለም ተይ እንጂ እኔ ውድ በጣም ናፍቀሽኝ አ አረ ባክተውት ነካካኝ ጉልፈም በዚህ ሰዓት ብቻሽን መግባት ያለብሽ አይመስለኝም እዚህ ቆሜ አንቺን ነበር የምጠብቀው እኮ ግን ምን ነው አረፈድሽ አ ውዴ በጣም ይቅርታ እሺ አንድ ከስራ ጋር የተገናኘ ድግስ ነበረብኝ እዛ ሄጄ ነው ከዛ ሳላስቦ በዛ ያለ ጊዜ ቆየሁ ከዛ አንድ ድሮ ጓደኛዬ ወደ ቤት ይዞኝ መጣ እንደዛ ከሆነ እኔም የድሮ ጓደኛሽን ማመስገን አለብኝ ምንም አይደለም አመሰግናለሁ ሀብል አው እሱ ሀብል እንደ ተፋብሽ ነበር የነገርሽኝ ኦመር አሁን ደግሞ ሀብሉ በመገኘቱ ሌላ ጭቅጭቅ ልፈጠር ነው እኔ የምለው ከዚህ ሁሉ አመታት በኋላ ምን እንደተናደርሽብኝ ነው ንገሪኝ እስቲ አሁንም ድረስ ተናደሽብኛል? ያውል ኦመር እንደ ቀድሞ ጓደኝነት እዚህ ክፍሌ ድረስ ይዘኸኝ ስለመጣ በጣም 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 አመሰግናለሁ እሺ? ሰክሬ እዛ ከሆነ ሰውዬ ስላስጣልከኝም በጣም አመሰግናለሁ እሺ? አዎ ከልቤ አመሰግናለሁ ግን አሁን መቼም እንቅልፍ እስኪወስደኝ አጠብቀኝም አዎ ምላሽን አገኘሁት ይመስለኛል ኦመር እንቅልፌ በጣም መጥቷል ተናድጄ ይባሃለሁ በጣም ተናድጄ ይባሃለሁ ምክንያቱም አንተ ራስ ወዳድ ሰው ነህ ፈሪነ ሁላችንንም ጥላን ይድክ ላንድ ሴኮንድ እንኳን ምን እንደሚፈጠር ሳታስብ ሳላናገር ጥላን ይድክ ጨካኝነ እንዳትጠጋኝ አው አናደኛል ስማኝ ከዚህ ከሄድክ ቀን አንስቶ እንደተናደድኩብ ነው በአውሮፕላኑ ከተሳፈርክ ቀን ጀምሮ እንደተናደድኩብ ነው እየወደድኩ ጥላይን ስለሄድክ አሁን የተናድጄ ይባለሁ ጨካኝ ነ ደካማ ጎኔን አውቀህብኛል
የማን ድምጽ ነው? የማን ድምጽ ነው ሰማው? ወይኔ ጉዴ ምርት ነው። ይሄ እብድ ሆነ ልጅ። ሁላችንም ሰሚ ለማድረግ መጫወት አለብኝ እንዴ? ሁላችንም እንድንሰሚ እንደዚህ መጫወት አለብኝ? ቡሩ የኔ ፍቅር ቡሩ ቡሩ አብዳሃል እንዴ አንተ ሰውዬ? ሁላችንንም ልታስባረን ነው አለማ? ዛሬ የምለውን ተሰማኛለች። ቆይ አብዳሃል እንዴ? ጉልሩ ምን እየተካሄደ ነው? አቶ ሳሊ እኔና አባቴ ስላጠፋናቸው ጥፋቶች በሙሉ ይቅርታ ጠይቃቸዋለሁ። አቶ ሳሊ ይቅርታ አድርግልኝ። ውዴ ታገቢኛለሽ? ጉልሩ የኔ ውድ አንቺ እኔን ታገቢኛለሽ?